የተወደዳችሁ ተመልካቾቻችን ከዶክተር አክሊሉ ሀብቴ ጋር ሳምንት የጀመርነውን ጭውውት ዛሬ መንቀጥላለን። ከቀደመው የቀጠሉ በይደር ያቆየናቸውንም ርዕሰ ጉዳዮች እናነሳለን። ሌሎችንም ከእናንተም ያገኘናቸውን ጥያቄዎች እናቀርብና እጅግ ትርፋማ የሆነ ጭውውት ይኖራል ብለን እናምናለን። እናመሰግናለን ዶክተር በድጋሚ። እንግዲህ ሌላው አንድ መነሳት አለበት ብዬ የማስበው ነገር ምንድን ነው? በዚህ በዋሽንግተን ዲሲ መጀመሪያ በዓለም ባንክ ከሰሩ በኋላ በትምህርት ክፍል ዳይሬክተርነት፣ በኋላ ደግሞ ዩኒሴፍ ከዓለም ባንክ ተውሶት በትምህርት ጉዳይም እንዲሁ ትልቅ አገልግሎት ሰጥተዋል። እሱንም ለብቻው እናነሳዋለን። ግን በዚህ በዋሽንግተን ዲሲ አካባቢ ባሉ ማህበረሰባዊ እንቅስቃሴዎች ላይ በጣም በከፍተኛ ልቀት እንደሚሳተፉ አውቃለሁ። ብዙዎች እንደውም በከፍተኛ አድናቆትና አክብሮት ያነሱታል። እኔ ማንሳት የፈለግኩበት ነጥብ ምንድን ነው? እዚህ ዋሽንግተን ዲሲ አካባቢ የቅድስተ ማርያም ቤተክርስቲያን አለ። ቤተክርስቲያን ውስጥ ከመስራቾቹ አንዱ ነው። በዛ ላይ ደግሞ ረዘም ላለ ጊዜ የቦርዱ ሰብሳቢ ሆኖ አገልግሏል አይደል? ቤተክርስቲያኑ ለማሳደግ በወጣ አንድ እቅድና ፕሮጀክት ውስጥ የህንፃ ግንባታ ኮሚቴ አባል ሆኖ ነበር። ለምን ወጡ? እሱ እንግዲህ መቼም አንድ ሰው ብዙ ጊዜ ሁሉ ቦታ ላይ ብዙ ቦታ መቆየት አይችልም። አይገባም። ለምንድን ነው የማይገባው? አንድ መንገድ እንዳቅሙ ካስያዘ፣ አስተዋጽኦ ካደረገ አንድ ሰው አንድ ቦታ ላይ ቁጭ ማለት ይሄማ ቅድም አነሳኑ የነበረ ቀደም ሲል ከበት ባለፈው ጊዜ አነሳኑ የንጉሠ ነገሥት ስርዓት በጊዜው ባለመፈጸሙና በጊዜው ዘመናዊ የሆነውን የዴሞክራሲ ስርዓት እንዲመጣ ባለማድረጉ ያው የደረሰውን ይሄ እንግዲህ ከታሪክ መማር አለብን። ይሄ ትልቁ ነው። ትንሹም ቢሆን አንድ ሰው አንድ ቦታ ላይ ገብቶ ካገለገለ በኋላ 5 ዓመት ወይ 6 ዓመት 10 ዓመት ካገለገለ በኋላ ሌላ አዲስ አስተሳሰብ እንዲመጣ አዲስ ሰው እንዲመጣ ያስፈልጋል። እዚህ ላይ ጣልቃ ልግባና አሁን እርስዎ የተከተሉትን መንገድ ሌሎች አለመከተላቸው የራሳቸው ምርጫ መሆኑ ይገባኛል። ግን እርስዎ ይህንን ቤተክርስቲያን ሲመሰርቱ ከነበረው ጊዜ ጀምሮ ሆነ ከዛ ትንሽ ቆየት ብሎ የተቀላቀሉ ሰዎች አሁንም በቤተክርስቲያን ውስጥ እንደሚገኙ ይነገራል። ግን በይፋ የለቀቁበትን ምክንያት የጻፉባቸው አጋጣሚዎች አሉ። ይህንን ማነሳውን አሁን እነዚህ ማህበረሰባዊ ነገሮችን የማንነጋገርባቸው ከሆነ ልናርማቸው እድል አናገኝም ብዬ ስለምገምት ነው። በዛ ምክንያት ነው ማነሳውና በእርግጥ ስለ በቃዎትና የነበረን ኃላፊነት ለሌላ ማሸጋገርን ማስተማር በመፈለጉ ነው ወይስ ሌላ እንቅፋት ለገጠሙት ነው የለቀቁት? አይ ዋናው ምክንያቱ በመጨረሻ ላይ የወጣሁት ህግ አለን፣ ደንብ አለን፣ ህግ ወጥቷል፣ ደንብ ወጥቷል፣ በዛ ህግ ስንተዳደር ቆይተናል። በመጨረሻ ላይ ግን እነዚያ ደንቦች ሳይከበሩ በማየቴ ማን ነው የማይከብረው? አይ መቼም ያው የተጀመረው የቦርድ አባላት ናቸው። እዛ ውስጥ የቦርዱ ስርዓት በሚገባ አላከበራቸውም ብዬ ስላመንኩ እኔ ህግ አውጥቼ ወይም አብሬ ከጓደኞቹ ጋር አስወጥቼ ያንን የማይከበርበት ቦታ መቆየቱ ለእኔ ተገቢ አልመሰለኝም። እኔ ባለኝ አስተሳሰብ መልቀቅ አለብኝ ሌሎች ሰዎች ብዬ ወሰንኩ። ሌሎች ምርጫዎች አልነበሩትም ወይ ማለት ነው? ከዛ በፊት ያደረጉት አስተዋጽኦ አለ? ቁጭ ብዬ ልቀመጥ ችል ነበረ፣ ግን አልመሰለኝም። ቁጭ ብሎ መቀመጥ ሳይሆን ነገሩን የማስተካከያ እርምጃዎች መውሰድ ማለት ነው። እሱንማ ወጥቼም አልተውም እኮ። እሱንም ሰምቻለሁ። አይ እሱማ መቼም ልህ የግድ እዛ ውስጥ መግባት የለብኝም፣ ግን በወጣም የሚስተካከል ያው የቤተ ክርስቲያኑ አባል ነኝ። ቤተ ክርስቲያኑ እንዲያድግ ነው የምፈልገው። አሁንም እያደገ ነው የሚሄደው ብዬ ነው የማምነው። አንዳንድ በመካከሉ የሚገጥሙ አንዳንድ ችግሮች ሊኖሩ ይችላሉ። በማንም አስተዳደር እንደሚገጥም ማለቴ ነው። እና አሁን ውጭም ሆነን ያ እንዲስተካከል በማድረግ ላይ ነን። ደግሞም ይስተካከላል ብዬ አምናለሁ። እግዚአብሔርም ይረዳል ብዬ አምናለሁ። በዚህ ላይ ብዙ እንግዲህ ይህንን ጉዳይ ትንሽ ጠበቅ ብዬ የማነሳው ቀደም ሲል በገለጽኩት የመማማር ዓላማ ምክንያት ብቻ ነው። ስለ እርሱ ከእርሱ ጋር ቃለምልልስ ለማድረግ ሰዎችን በማነጋግርበት ጊዜ ያነሷቸው ነጥቦች አሉ። አንደኛው በቤተ ክርስቲያን ውስጥ እንደ መነጋገሪያ የሚነሳው የማይገባ የሀብት ብክነት ነው ተብሎ ይነገራል። ያለ መግባባቶቹ ምክንያት ካለ፣ በእርግጥ ሀሳብ ሊያነሱበት የሚወዱ ቢሆን ካለ በምን ደረጃ ነው?
يا حيمانو ساوي تقوام بزالك يهون بتس مكنيات من دنو كهونة من السياسة ينا اللي بيجي كويتشن بكتا كامل سيبه في تاند نغر تنش ماستكاك هالي أدرك دشي بيتا كريستيانون يمسرتو عن مقابي كهانات كهالي يميبال واند ماتشن بوناتو اندو كرداتو چواندو انينا باركو ببال ترونو اندي كمسراتو چواندو بوناتو مقابي كهانات يمسرتو ارقتنو بمجمرا كنبروت አማኞች መካከል አንድ ሆኛ አገልግያለሁ መስራችነት አስፋደል ነው እሱ መስራችነት ነው እስከመቀጠል አማኞች መቸስ መስራችነት ከተባለ ግን ዋናው መስራቹ መጋቤ ካህናት ካሊም ሆኑል በታሪክ መታወቅ አለበት መልካም አዎ እሱም ብዬ ነው ለምን ያንዳንድ ጊዜ አንዳንድ ሰዎች ስራ ይሰሩና አንዳንዶቻችን መተልን ቀማን ፈልጋለን ይሄ እንዳይሆን ነው እሺ አዎ ይሄ እንዳይሆን ነው ወደ ነገሩ እንሄድና ምንድነው እሱ እንደዚህ ነው ይሄው አሁን አንዳንድ ሰዎች ውጭ ወጥተው ነገር ትንሽ የሚያጋነኑ አሉ። እኔ እንዲጋነን አልፈልግም። ቤተክርስቲያን የኢትዮጵያ ቤተክርስቲያን ትልቅ ቤተክርስቲያን ናት። ለህብረተሰቡ አገልጋይ ናት። ለህብረተሰቡ መሰባሰቢያ ጥላ ናት። በታሪክ በመሁራዊ በመነኮሳት መሁራን አስተዋጽኦ ቀደም እንዳልኩት ያደረገች ናት። አሁን ችግር አለባት። ብዙ ችግር አለባት። እሷን በቀኝም በግራም የሚሽራርፉ አሉ። በዚህ ምክንያት አንድ ጥፋት ሲጠፋ የሚያጋነኑም አሉ። አሁን ይሄ የገንዘብ ነገር ቀድም አንስታል። የገንዘቡ ነገር ትክክል መሆኑን ምናውቀው መርማሪ እዛስ ደርገን ያ መርማሪ ካየ በኋላ ጥፋት አለ በአግባብ አልተሰራም የሚል ሲነግረን ነው። እኔ እዛ አልደረጃ አልደረስንም። ቅሬታ ያላቸው ሰዎች ግን አሉ አይደል? ቅሬታ የሚኖራቸው ሰዎች አሉ። ስለዚህ ያ ምርመራ እንዲደረግ ማድረግ የኛ ጉዳይ ነው። ያ የሚስተናገድበት ስርዓት አለ ወይ በቤተክርስቲያኑ? አዎ አለ። በዛ መሰረት ነው እየተከለ ያለው? ገና ነን አልደረስንበትም። ውይይት ያካሄድን ነው። ግን አንድ ቀን እንደርስበታለን። አንድ ቀን ስልህ እንደው አመት ጠብቀን በማለት ሳይሆን በየአመቱ ምርመራ ይደረጋል። ያ በዛ በመርመራ መሰረት መደረግ አለበት ብዬ ነው ማምነው። ቤተክርስቲያኑ አለ ታደርግላሰበችው ማሻሻያ ወይ ማዳዲስ ስራዎች የተባበሩ ከኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ሳይሆን ከፕሮቴስታንትም ሃይማኖትና ከሙስሊሞች ሳይቀር በመንደስና ስራው ተሳትፏል የሚል ነገር ሰማለሁ። ይሄ ነገርውነት ነው? እሱ ደግሞ ያው እንግዲህ አየ ነገር እንደዚህ እሱ ደግሞ እንዴት ነው እኔ እሱ መሳተፉ በጣም እንደ መልካም በጣም ነው እንጂ ኢትዮጵያዊ ማከል በመሆኑ ተስማምተው ነው በጣም እዛ ስራ ውስጥ የተሳተፉት የሚለው ነገር ይነሳል። ወነት ነው ወነት ነው ይሄ ወነት ነው እንዴት ነው የህንጻ ሰሪ ኮሚቴው የቤተክርስቲያኗን የህንጻ ቅርጽ ሲያዘጋጅ ዲዛይን ማለት ነው ሲያዘጋጅ ኢትዮጵያውያን መሐንዲሶች አርክቴክቶች እንዲዘጋጁበት እንዲካፈሉበት አደረገ። እንደምታውቀው በዚህ አጋጣሚ ችሎታ ያላቸው ኢትዮጵያውያን ብዙ አሉ። አርክቴክቶች ብዙ አሉ፣ መሐንዲሶች ብዙ አሉ፣ በልዩ ልዩ ፊልድ የተካኑ ብዙ ኢትዮጵያውያን አሉ። እንኳን ለአሜሪካ እዚህ ቁጭ ብለው ብዙ አርክቴክትና ብዙ ኢንጂነር ላለው ከመጥቀም ይልቅ አገራቸው ተጋብዘው ሄደው አገራቸውን ቢያገለግሉ ከዚህ የተሻለ እንደሚጠቅም አምናለሁ። ምክንያቱም አገራቸው ሁሉ የበለጠ ትፈልጋቸዋለች እነዚህን ሰዎች። የሆነ ሆኖ እንደስቲ እንሞክረዋልና እዚህ ሀገር ያሉ አርክቴክቱ የአዲስ አበባ የቀዳማዊ ስላሴ ዩኒቨርሲቲ ግራጁዌት ነው። የፕሮጀክት ሊቀመንበሩ ፕሮጀክት ማኔጀሩም እዚህ ሀገር መጥቶ የተማረ ኢትዮጵያዊ ጎበዝ ተማሪ ነው። እዚህ አሁን በአሜሪካ መንግስት አገልግሎት የሚሰራ ልጅ ነው። እነዚህ ልጆች ቅኖች ናቸው፣ ሀገራቸውን የሚወዱ ናቸው። ብዙ ኢትዮጵያውያን አሉ። ለፈረንጅ ከምንሰጠው ኢትዮጵያውያን ይካፈሉበት ተብሎ ኢትዮጵያውያን በጣም ከ40 በላይ የሆኑ መሐንዲሶች ተሰባስበው ወንዶችም ሴቶችም ኦርቶዶክስም ፕሮቴስታንትም እንዳውም እስላምን ገብተው በአንድ ደረጃ በዚህ በቅርጽ ኢትዮጵያዊነት በኢትዮጵያዊነት ሁሉም አንድ እኩል ናቸውና ማገልግሎት ሊካፈሉ ይችላሉ ብሎ በቅንነት አገልግለዋል። እኔ በእውነቱ አንድ ካኮራይ ነገር ከዛ በዩኒቨርሲቲ ከወጣ በኋላ ኮራይ ነገር አንዱ ይሄ ነው። ኮራይ ነገር እንደውም ወደፊትም የምመኝላቸው
እንደዚህ በትንሹ አሁን እንደዚህ ተሰባስበው የሰሩ የኢትዮጵያውያን አርክቴክቶች የኮንሰልታንት መሐንዲስ አቋቁመው በኢትዮጵያዊነት ወደፊት ትልቅ ስራን ይሰራሉ ብዬ ነው ማምነው። ያ በመልካም ሁኔታ እየተካሄደ ነው አሁን ነገር አለ። አሁን ገና ለኛ ስራቸውን ሰርተው አስረክቦናል። ነገር ግን ወደፊት እንዴት እንደሚቀጥል እንዴት እንደሚያዝ ገና ይሄ ቀድም ያነሳው ጥያቄ እሱ ገና መፈታት አለበት። ተመልካቾቻችን ራዮትን ነው እየተመለከታችሁ ያላችሁት። አብራችሁን ስላላችሁ እናመሰግናለን። ወደ ዓለም ባንክ ስራው ደግሞ እንምጣ። በ1977 ዓመተ ምህረት በዓለም ባንክ የትምህርት ክፍል ዳይሬክተር ሆነው ለ14 ዓመት አገለገሉ። ከዛ ደግሞ በትምህርት ባለሙያነቱና ለሂቅነቱ ምክንያት ዩኒሴፍ ከዓለም ባንክ ተዋስሮትና በመጀመሪያ ደረጃ ትምህርት ያተኮረ ግልጋሎት ሰጥተው አሁን በጡረታ ላይ ይገኛሉ። ማንሳት የፈለኩት ጥያቄ ዓለም ባንክም ሆነ ሌሎቹ የረጂ ተቋማት ለሀገራት ገንዘብ በሚሰጡበት ወቅት ትምርትን መሆነ ሌላ ነገር ለመደገፍ እንደረኝነት ይቃጣቻሉ ወይ? እንዲህ ካላደረጋችሁ ይሄን አንሰጥም በማለት ወደሚፈልጉት መንገድ የመምራት ሙከራ ያደርጋሉ ወይስ በርግጥ ነገሩን የቀረበውን ፕሮጀክት በሚገባ ይመለከታሉ? እንግዲህ ይሄንን ለመመለስ የዓለም ባንክ የፕሮጀክት አሰራርና የብድር አሰጣጥ ስርዓት ምንድነው የሚለው መዳሰስ ያስፈልገናል። ባጭሩ እንደምታውቀው የዓለም ባንክ ገንዘብ የሚዋጣው ጌቶች ከሚባሉት ነው። እርግጥ ነው ለስሙ ያህል ከደሃ ሀገሮችም ትንሽ ይሰጣል፣ ግን አሜሪካን፣ ጃፓን፣ እንግሊዝ፣ ፈረንሳይ፣ ጣሊያን፣ ሞስኮ እንዲ ከመስጀርመን ከመሳሰሉት አብዛኛው ገንዘብ የሚወጣው ከነዚህ ነው። እንዴት አርጎ ይሄ ነገር ሰራ እንዴት ተጀመረ የሚባለው ነገር ያው እንደምታውቀው በመጀመሪያ አውሮፓ በሁለተኛው ዓለም ጦርነት ተደምሳ በነበረ ጊዜ አሜሪካን ለአውሮፓ ረድታ አውሮፓ ራሷን እንድትችል አድርጓል። እንደነ ማርሻል ፕላን ግን አንድ ነገር መረዳት አለብን። ያንን ከዚህኛው ጋር ማወዳደር አንችልም። ስተትም እየተሰራ ነው። ብዙ ሰዎች ይህንን እያወዳደሩ ማርሻል ፕላን ተሰጥቶ አውሮፓ አድጋ አፍሪካ ልታድጋ አልቻለችም ማለት ነው። አልቻለችም። አዎ አልተጠቀሙበትም። በገንዘባችን እንደዚህ የሚባል ነገር አለ። ዋናው ነገር እርዳታው ለአውሮፓ በተሰጠ ጊዜ አውሮፓ በትምህርት ደረጃ ከፍ ብላ ነበር። የተማሩ ሰዎች ነበሯት። የትምህርት ተቋማት ነበሯት። ጊዜያዊ ጉዳት ነው እንጂ ከስር የማንሳት ነገር አልነበረም። ጾም አልነበረም። ለጊዜው የፈረሱት ቤቶች እንዲሰሩ፣ የፈረሱት ሆስፒታሎች እንዲቋቋሙ፣ የፈረሱት የንግድ እንቅስቃሴዎች እንዲቋቋሙ ገንዘብ የመስጠት ነገርና የማንቀሳቀስ ነገር ረዳ። የአፍሪካ ችግር አይደለም። የአፍሪካ ችግር አንደኛ እንደምታውቀው አፍሪካ በቅኝ ግዛት ደቃለች። በእንደው ይሄንን ቃል ስጠቀም እንደ በቀላል ነገር አይደለም። እኔ እንዳጋጣሚ አፍሪካን በሙሉ ሄጃቻለሁ። ምናልባት ሁለት ሀገሮች ናቸው ያላየኋቸው እንጂ አፍሪካን በሙሉ ሄጃቻቸዋለሁ እና ስሜቱን አውቀዋለሁ። ወርቅ የሆነ ሀገር ነው፣ ሀብታም ሀገር ነው። አውሮፓውያን መጥተው ገንዘባቸው መጣዋል። የሰዎቹን ጭንቅላት እንዲዳሽቅ አድርገዋል። እነሱ የበላይ እነኛ የበታች እንዲሆኑ አድርገዋቸዋል። እነሱን እንዲያከብሩ እንዲያመልኩ የራሳቸውን ሰዎች ዝቅ ዝቅ እንዲያደርጉ አስተሳሰብ እዛ ውስጥ አግብተዋቸዋል እና አፍሪካ የዘመናዊ ትምህርት እድል ብዙ ቢኖራትም ያው እንግሊዞች የገዙትን እንግሊዝን የሚሸት ነው። ፈረንሳዮች ያቋቋሙት ትምህርት ፈረንሳይ ነው የሚሸት ነው። እንዲህ የመሳሰለ ነው እና ይሄ በይህ የተነሳ እንዳው ዝም ብሎ አውሮፓውያን እንዲህ አድርገው ነበር አፍሪካ እንዲህ አላደረገ የሚባለው ነገር ገና ከመጀመሪያው መቆም ያለበት ነገር ነው፣ ማንቀበለው ነገር ነው። ሁለተኛ አፍሪካ በባርነት ጎበዝ ጎበዝ የሆኑት ሰዎቻቸው እየተመረጡ ለውጭ ሀገር የተሸጡ ናቸው። የቀረውን ዓለም ያለሙ ናቸው። አሜሪካን እዚህ የባቡር መገናኛ ብዙ አለ ቢባል
أمريكان يتنبهو فابريكا انكسكاسي على بيبال أمريكا لم تعل بيبال بمجمبرة درجة يهنن يادرغو يالا غنزب يسرو يا أفريكا سوچناتشو أفريكا سوچناتشو إنا يخ سلالة بوليسي سيوتا كذي بفيت ينيا سيستيم لنان تميغل الغلال ينيا استساسب لنان تميغل الغلال የኛ የኛ ድርጅቶች የኛ ተቋሞች ለእናንተም ያገለግላሉ እናንተ ወደ ኋላ ቀራችሁት የኛ ተቋሙ የኛን ተቋሞች ስላልወሰዳችሁ ነው የሚባል አስተሳሰብ በሀገሩ በድርጅቱ ነበር ለምን ነበር ምትለኝ ይሄንን የሚያስተዳድሩት እነሱ ነበሩ ራሳቸው ነበሩ ስለዚህ ሌላ ሊሆኑ አይቻሉ ይረዱት አይችሉ አትችሉ በኋላ እርሱ የተሾሙበት አንዱ ምክንያት እንደውም ከአፍሪካ ማንም የትምርት ክፍሉ ዳይሬክተር ሆኖ ያቀም የሚል ቅሬታ ስለነበረም ጭምር ነው አንዱ ይሄ ነው አንዱ እንግዲህ አፍሪካውያን እየተሾሙ ይሄዱ በቦርድ ውስጥ መግባት ጀመሩ በገቡ ጊዜ እንዴ አንድም አፍሪካዊ ዳይሬክተር የለም በአለም ባንክ ውስጥና ለምድን አፍሪካውን የማይሾሙት የሚል ቅሬታ ሲሰማ ያን ጊዜ ማክናማራ ነበር የባንኩ ፕሬዝዳንት ባጋጣሚ የትምህርቱ ክፍል ዳይሬክተር አንድ አሜሪካዊ በነገራችን ላይ ጥሩ የሆነ ሰውዬ አገሩን ያገለገለ ቱርክም አገር ሄዶ ትምህር ያስተማረ የነበረ እሱ ሪታየር ጥራታ ሊወጣ ሲል ከኔ ጋር ተገናኝተናል እንዴት ነው ተገናኘነው የአፍሪካ የኢትዮጵያ ሴክተር ሪቪው የሚባለውን ሰምታል አይደለም የተቋቋመ ትልቁ ሴክተር ሪቪው እዛ ሴክተር ሪቪው በተደረገ ጊዜ እኔም አገለግል ነበርና በዚያን ጊዜ እነሱ መጥተው ተዋውቀናል እና በዚያን ጊዜ አጭኝ ይመስለኛል እንዳስገምተው ነው በኋላ ሚስተር ማክናማራም መጥቶ ኢትዮጵያ እንዲጎበኝ በመጣ ጊዜ ዩኒቨርሲቲውን ሲጎበኝ ዩኒቨርሲቲው እንዴት እንደሚተዳደር አሳየ ነው ደስ ተሰኝቶ ተመለሰ በኋላ ለን መረጡ ከሄዱ በኋላ እንግዲህ አሰጣጡን ነበር ያየነ የተመለከተን የነበር ነው ለመ አዛዥ ናዛዥ ሆኖ በዚህ መንገድ ሄዱ ለማድረግ ይሞክር ነበር ወይ ከነበረስ እሱ እንዴት አድርገው አቅጣጫውን ሊያስቀይሩ ቻሉ እኔ እንግዲህ ትንሽ አስተዋጽኦ እንዳቀምቲ ምንድናት ቢባል በማዕከላዊ ደረጃ የፖሊሲው ክፍል ኃላፊ ነበርኩ የትምርቱና ያን ጊዜ የነበረውን የትምርት ፖሊሲያቸውን አጠናንና ይሄ ፖሊሲ መለወጥ አለበት ብለን ወሰነን ይሄን ለመወሰን ሁለት ሶስት ጥናት አደረገን አንደኛው በየሀገሩ በተወሰኑ ሀገሮች ሄደው ያን ጊዜ የተሰጠው የትምህርት ፕሮጀክት ጥቅም ይሰጥ ነበር ወይ አሰጣጡስ እንዴት ነበር ለህዝቡስ በእውነቱ በግራቸው እንዲቆሙ ያደርግ ነበር ወይ የሚለው ነገር እንዲያጠኑልኝ ኮሚቴ አቋቋምኩ ኮሚቴ ሳቋቋመ ለመጀመሪያ ጊዜ ሶስቱን አፍሪካውያን መረጥኩ እኔ መረጥኩ እና ከካሜሩን ከአሌክስ ጎማ ደሞ ከወየጉት የማስታውስ ችሎት የደከመ ሄደ 85 አመት የሚባለው እየመጣ ነው ማለት ነው እሱ ደሞ ያንድ የዩኒቨርሲቲ ፕሬዝዳንት ነበረ እሱ ዩኒቨርሲቲ ውስጥ እኔ ዩኒቨርሲቲ ካውንስሉ ሐላፊ ሆኜ ኢንተርናሽናል ሜምበር የሚባለው ውስጥ አገለግል ነበር በዛ ነው ተዋወቅነው እነዚህ ሶስቱ ያሉበት የፎርድ ፋውንዴሽን ሰው ቦርድ የሚባለው ሱ እዛ ውስጥ እንዲገባ ተደርጎ ሄደው አጠኑና ግሩም የሆነ ጥራት አቀረቡልን በእውነቱ ለምንድን ነው መቼም አሁን እዚህ ላይ ስለ ትምርት ነው ምንነጋገረው ስለ ትምርት ነውና እንዳውም ለኢትዮጵያን ወገኖቻችንም የሚጠቅም የአስተሳሰብ የሚነጋገሩበት የሚወያዩበት ነገር ነው ይሄ ትምህርት መሰረታዊ ነው ያለ ትምህርት ማደግ አይቻልም ያለ ትምህርት ማንነትን መጠበቅ አይቻልም ያለ ትምህርትም እንኳን አዲስ ሐሳብ ለማፍለቅ ሌሎች አዲስ ሐሳቦች የፈለቁትን ለሀገር እንደሚጠቅም አርጎ ለመጠቀም አይቻለም ትምርት ስለዚህ መሰረታዊ ነው እና እነኚህ ሰዎች ሄደው ያንን ካጣኑ በኋላ ገንዘብ ይሰጣል ገንዘብ አሰጣጡም ደህና ነው ነገር ግን በእውነቱ አላማው መለወጥ አለበት የሚል ሐሳብ ልክ ከኔ ሐሳብ ጋር የሚስማማ ሐሳብ ፈነጠቁልን ያንን መሰረት አርገን እኛ የትምርት ፖሊሲውን የ1984
የትምህርት ፖሊሲ የተባለ የሚጠራውን እንዲወጣ አደረገን። ያ ፖሊሲ ባጭሩ የሚለው ምንድነው? ላንድ ሀገር ልማት መሰረቱ ትምህርት ነው። አሁን የዓለም ባንክ እርዳታ የምሰጠው ለዩኒቨርሲቲ ብቻ ነው፣ አሁን እርዳታ የምሰጠው ለቴክኒክ ጉዳይ ብቻ ነው የሚባለው ትክክል አይደለም። መሰረቱ መሰረታዊው ትምህርት ያንደኛውም ደረጃ የሰው ልጅ የትምህርቱ ቤዝ ስለሆነ ለነሱ መስጠት አለበት። ከዚህ በፊት አገሩ ራሱ ይስራው እኛና በድርም የሚባል ነገር ነበር። በመሰረቱ አሁን ትምህርት መማር እንደ ሂማን ራይት ነው። እንደ ሂማን ራይት ነው። አንድ ሰው አንድ መንግስት ትውልዱን ማስተማር ትግዜጎቹ ማስተማር ግዴታው ነው። መንግስት ከሆነ ለህዝቡ የሚያስብ ከሆነ እና ይህ መደረግ አለበት የሚል ደግሞም አሰጣጡ ላይ የሀገሩ ሰዎች ለሀገራቸው የሚጠቅመውን ቀርጸው ማቅረብ አለባቸው። በራሳቸው መንገድ ቀርጸው ማቅረብ አለባቸው እንጂ ከውጪ የመጣ ሰው ቀርጾ እንደዚህ አድርጉ ማለት አይገባም። ይሄ ሁለተኛው ነው። ሶስተኛው ስተትም ቢደረግ ግምገማ አካሂደው እንዴት እንሻሻል የሚል ነገር ይህንን የተማሩ ሰዎች እንዲፈልቁ መርዳት የዓለም ባንክ ግዴታ ነው። ቴክኒካል አሲስተንስ እየተባለ የሚሰጠው ከዚህ በፊት ብዙውን ጊዜ ከሰለጠነው ዓለም የሚባለው ከለማው ዓለም ማለት ይቻላል ከለማው ሀገር ወደ ተቸገረው ሀገር ስለሆነ በእውነቱ እንደ ነሱ ከነሱ ልማት ጋር ቅርብ የሆኑ እንደ ህንድ ያሉ እንደ ቻይና ያሉ ከሌሎች አፍሪካ ሀገሮች ከደቡብ አሜሪካ ከነዚህም ሰዎች ብዙ ጥሩ ጥሩ የተማሩ ስላሉ ችግሩም ስለሚገባቸው ከነዚህም እንዲሄዱ ይደረግ። ዝም ብለን ከአውሮፓ እና ከአሜሪካ መሄድ የለባቸው። እንዲህ የሚል ፖሊሲ አወጣን። ያንን ፖሊሲ ይዘን አቀረብን። በነገራችን ላይ ይሄ ፖሊሲ ለዋናው ምክትል ፕሬዚደንት አቀረብኩት አይቶ በፍጹም የሚያዋጣ አይደለም አልቀበልም አለ። ይሄ ፕሬዚደንት አላዋጣም አለ። እኔ የኔ ምክትል ፕሬዚደንት ጠርቶ አለቃዬ ያንተም አለቃ ይሄ ነገር መለወጥ አለበት ብሎ ሐሳብ አቀርቦ አላለኝ። እኔ ይሄንን ካልተቀበላችሁ እኔን አሰናብቱኝና ሌላ ሰው የሚሰራ ሰው ይምጣ፣ እኔ ማምንበት ነገር ይሄን ነው ብዬ ነገርኳቸው። በኋላ ሚስተር ማክናማራ ፖሊሲ ፔፐር ሲወጣ አንተ ፖሊሲ መመሪያ ስታወጣ በመጀመሪያ እሱ ጋር ሄደ ከሱ ጋራ ይሄን ፖሊሲ ፔፐር ለመቼ ነው የምታዘጋጁት ብሎ ይጠይቀናል። እና 3 ወር ነው የምንፈልገው 6 ወር ነው የምንፈልገው 8 ወር ነው የምንፈልገው ካልክ የመጨረሻ የወሩ መጨረሻ አርብ በ11 ሰዓት ቢሮ ያንን ወረቀት ማስረከብ አለበት። የኛ ፖሊሲ ያንለታ ሳይቀርብ ቀረ። ደወለና ሰኞለት አክሊሉ የት አለ ወረቀቱ አለኝ። ሚስተር ማክናማራ እኔ ለአለቃዬ ከሰጠሁ ብዙ ጊዜ ነው አሉት። አለቃዬ ደውሎ እና ክሊሎ የሰሩትን ወረቀት ኮፒ ላኩልኝ ሲሉ ጥሮጣው አንድ ኮፒ እንድትልክልን አሉኝ። ያ ኮፒ ተላከ። ሚስተር ማክናማራ ያንን ፔፐር አይቶ ከዚህ የበለጠ ፔፐር ምንድን ነው የምትፈልጉት? ይሄ ፔፐር ጥሩ ፔፐር ነው ይቅረብ አለ። ያንን ይዘን ሄድን፣ ቦርድ ውስጥ ቀረብን። እንዲያው ራስን ለማሞካሸት ሳይሆን በመጨረሻው ላይ ፔፐሩ one of the best policy papers ever written at the World Bank ብለው ቦርዱ አፕሩቭ አደረገልን። በዛ መሰረት ነው የተፈጸመው። ድንቅ ነው፣ በጣም ድንቅ ነው። አንድ ማንሳት ያለብን ነገር እዚህ ላይ አዲስ ወደ ኋላ ለመለስና አዲስ አበባ ዩኒቨርሲቲ ወይም ከዛ በፊት የቀደመ ህረስለስ ዩኒቨርሲቲን አስመልክቶ መጽሐፍ ለመጽሐፍ እንደሚያስቡ በተለያየ ጊዜ አውቅ ያለሁና አሁን መጽሐፉ በምን ደረጃ ላይ ይገኛል? መቼ ይወጣል? ምን ነገሮች አካተታል? ሚሊዮን አጠራ አድርገን ብናወራ ደስ ይለኛል። መጽሐፍ አሁን እንዳቅሜ ትንሽ አነስ ያለች መጽሐፍ ለማቅረብ እየሞከርኩ ነው። እሺ። ማቀርበው መጽሐፍ የከፍተኛ ዘመናዊ ትምህርት በኢትዮጵያ እንዴት ተቋቋመ፣ አጠቃላይ መጀመሪያ እንዴት ተቋቋመ የሚለውን ዳስሼ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ ዳስሳለሁ። መጽሐፉን
መጽሐፉ አለ ገና አልወጣም ግን እንት ላይ በ በድራፍት መልክ በረቂቅ መልክ አዘጋጅቻለሁ ጨርሻለሁ መጽሐፉ አንድ አራት ክፍሎች ኖሩታል የመጀመሪያው ክፍል ከቀድሞው አባቶቻችን አያቶቻችን ታሪካችን የመጣውን የትምህርት ስርዓት ባጭሩ ወጣቱ እንዲያውቀው እሱን ጨምቄ አቀርባለሁ አንደኛው ክፍል በመሰረታችንም እሱ ነው መሰረታችንም እሱ ነው የጥንቱ ትምህርት ስርዓት ማለት ነው ከዛ ዘመናዊ ትምህርት እንዴት ተቋቋመ በኢትዮጵያ የሚለውን ነገር ዳስሻለሁ እሱም ደግሞ ትምህርት ወጣቱ እንዲያውቀው ያስፈልጋል እንዴት ተጀመረ እንዳው ዝም ተብሎ በአንድ ጊዜ ለምን ትምህርት አልተስፋፋም ሲባል ካንድ ቦታ ተነስቶ ነው የተጀመረው ያን ጊዜና አሁን ቤዙ እንዴት እንደሆነ ችግሩ ምን እንደሆነ ይሄንን ነገር የሚዳስስ በመጽሐፉ ተቀምጧል ከዛ የኮሌጆቹ መቋቋም በኢትዮጵያ በእውነ ይሄ ደግሞ በእውነቱ የሚለንቃችሁ ነው ይሄንን ታሪኩን ስታዩት አሁን የመጀመሪያው ዩኒቨርሲቲ ኮሌጅ ተቋቋመ ከዚያ እንዴ እኛኮ ደግሞ የሚያስፈልገን የቴክኒክ ሙያዎችን የሚያስፋፉ ነው የሚል መጥቶ የኢንጂነሪንግ ኮሌጅ ተቋቋመ ከዛ ደግሞ ለህዝቡኮ የሚጠቅመው የቤት አሰራሩን የህንጻ አሰራሩን ከጎጆ እንዲወጣና ለኑሮ የሚጠቅመው ህንጻ እንዲኖር ነው ተብሎ የህንጻ ኮሌጅ ከስዊድኖች ጋር ስምምነት ተደርጎ እንዲቀርብ ተደረገ ከዛ ደግሞ አብዛኛው የኢትዮጵያ ህዝብ የሚኖረው ገበሬ ሆኖ በባላገር ስለሆነ የርሻ ትምህርት ያስፈልገናል ለኢኮኖሚያችንም መሰረታችን እርሻ ነው ስለዚህ የዓለማያ እርሻ ኮሌጅ እንዲቋቋም ተደረገ እነዚህን ካደረግን በኋላ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እነዚህን አጠቃሎ ሌሎችም አዳዲሶች ፋኩልቲዎች ጨምሮ እንዲቋቋም ተደረገ ይሄ ሌላው አለ መጽሐፉ ላይ አለ ሌላው የንጉሰ ነገስቱ የትምህርት ራእይ ምንድነው የሚል ነው እንዴት እኚሁ ንጉሰ ነገስት ሃይ ስኩል ምናልባት አልጨረሱም በትምህርታቸው በፖሊሲ ስለ ትምህርት ፖሊሲ የጻፏቸው ጽሁፎች ፍሬ ከናፍር በሚባለው መጽሐፍ ሰባት ቅጽ ባለበት ቀርበዋል ኢትዮጵያ ውስጥ ታትመዋል በብርሃንና ሰላም ማተሚያ ቤት አሁን ምናልባት አይገኝ ይሆናል እነሱን ፈልጌ አግኝቼ ስለ ትምህርት የተናገሩትን አንድ 270 የሚሆኑትን የሳቸውን ንግግሮች አንብቤ ጨምቄ የትምህርት ፖሊሲያቸው ምንድን ነው ፊሎሶፊያቸው ምንድን ነው ለስለ ኢትዮጵያ ልጆች ትምህርት አላማ ምንድን ነው ብለው ያስባሉ የሚለውን የንጉሰ ነገስቱ የትምህርት ራእይ በሚል አፈጻጸሙስ እንዴት ነው የነስ በሚመለከት አፈጻጸሙ እንዴት ነው የሚለው ደግሞ እንዴት ከትምህርት ቦርድ ብሔራዊ ከሆነ የትምህርት ቦርድ ወደ ክፍለ ሀገር የትምህርት ቦርድ እንዴት እንደቀየሩት ወደ አውራጃ የትምህርት ቦርድ እንዲሄድ ሴክተር ሪቪው የሚባለው ደግሞ እንዴት እንደተጻፈ ይሄን አቀርብ ያለው አኔ እዚህ ላይ እንደውም አንድ ያለኝ ጥያቄ ምንድነው ንጉሱ በትምህርት ረገድ ሀገሩን ለመቀየር የጣሩትን ጥረት ያክል በሌሎች ነገሮች እንዴት ያንን እርምጃ መውሰድ አቃታቸው እነዚህ ሁለት የሚጋጩ ሰብእናዎች አይደሉም ወይ የሚል ክርክር አለ ትምህርቱን በመጀመሪያ ሲጀምሩት ራሳቸው የትምህርት ሚኒስትር ሆነው የትምህርትን ጉዳይ በልዩ ሁኔታ ይከታተሉ የነበረውን ያክል በሌሎቹ ዘርፎች ያገሪቱ ዋና የኢኮኖሚ መሰሶ በነበሩት ጉዳዮች ላይ ለውጥ ለመውሰድ እንደዛ ሊዘገዩ የቻሉበት ምክንያት ምንድነው ብለው ይገምታሉ? እንግዲህ በሁሉም ዘገዩ ማለትም ያስቸግራል። ለምን ብትለኝ መጀመሪያኮ መሰረቱ እኮ ትምህርት ነው። አየህ የእርሻን ብትል መሰረቱ በዘመናዊ ትምህርት የተማሩ የእርሻ አዋቂዎች ያስፈልጋሉ። የመሬት ስርዓቱን ለመቀየር ቻለው አንዶ ትልቁ ድክመት ብለን በየን የምራሴ ማምነው የመሬት ስሪቱን እንዴት ሊለወጥ አልቻለም የሚለው ነገር ነው። አስተዳደሩን ግን ለመቀየርና ወደ ነጮቹ ሚሉት ኮንስቲቱሽናል ሞናርኪ ወይም ህገ መንግስታዊ የንግስና ስርዓት ለመቀየር አይችሉም ነበር ወይ? ይችላል። እነዚህ ሁለቱን ስብእናዎች እንዴት ማስታረቅ ይችላል? አንድ ሰው ንጉሱን ከዳር ሆኖ የሚመለከት አንድ አቋም ሳይዝ ለመመልከትና ለማጥናት የሚሞክር ሰው እነዚህ ሁለት ሰብእናዎች አይጋጩበትም ወይ? አይጋጩም ማለት ሳይሆን ይጋጫሉ ማለትም አትችልም ነው ምለው እኔ አይቻለም ነው ምለው እንዴት በለኝ? እሺ እንዴት ብትለኝ
እርግጠኝ ሰውዬ መቼስ መልአክ አይደለም በሁሉም ቅዱስ ናቸው ብሎ መናገር አይቻለም ሰው ናቸው እንደ ሰውነታቸው ሰው እንደመሆናቸው ኢትዮጵያ ያኔ ከነበረችበት ሁኔታ እዚህ ደረጃ ለማድረስ እንዴት ቻሉ ብለህ ማጥናቱም ራሱ አንድ አስተዋጽኦ ነው እርግጥ ከዚህ የበለጠ ሊያደርጉ አይችሉም ነበር ወይ ለምሳሌ አገዛዙን የንጉሰ ነገስት አገዛዝ ቢያደርጉት ይቻል ነበር ግን አልተደረገም ይሄ አንዱ ድክመት ነው ተማሪዎቹን ሲያስተምሩ ይሄ እንደሚመጣ ያውቁ ነበር አይ የታቁታል ጃንሆይ ግን አንድ ነገር የሚያቁታል ሲያስተምሩ ስለ ተማሪዎች ሲናገሩ እኔ ሁለት ሶስት ጊዜ ከሳቸው ካነጋገሯቸው አንዱ ዶክተር ማት ነው የካናዳው የዩኒቨርሲቲ ኮሌጅ ፕሬዝዳንት ከሆነው ጋራ ተማሪዎች ሲቃወሙ ስለ ተማሪዎች ውይይት አካሂደናል እሳቸው ራሳቸው ግን እንዴ መማር እኮ እንዲህ አይነቱን ነገር ማንሳት ያስፈልጋል ስለዚህ መታገስ ያስፈልጋል ብለው ብዙ ጊዜ አነጋግረውኛል ብሎ የጻፈውን ጽሑፍ አግኝቼ ጽሑፌ ውስጥ ትራንስፈርያለሁ ብዙ መልካም ነገሮች ተጫውተን በጣም ደስ ብሎኛል እንደመጨረሻዎቹ ጥያቄዎች አንድ አንድ አጫጭር ጥያቄዎች አሉኝ እነርሱም መግቢያችን አካባቢም እንደነሳ ነው በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ ከተመረቁት ማለት በመጀመሪያ ዲግሪ ደረጃ ከተመረቃችሁ 13 ሰዎች አንዱ እርሶ ነዎት ከ13ቱ ገሚሱ በህይወት የሉም አንዳንዶቹ ደግሞ በተለያየ ዓለም ክፍል ይገኛሉ እና ወደ ኋላ ልመለስና አሁን ወደ ኋላ ሆኖ ሲያዩት በመረጥ ነው የትምርት መንገድ ምክንያት የትምርት ጎዳና ይሄ ለመከተል የፈለግነው የትምርት ጎዳና ያስከፈለን ዋጋና ያተረፍነው ጸጋን ባጭሩ ቢነግሩኝ ደስ ይለኛል እንዴ መሆን ነበርበት ወይስ ጥንታዊ ማከላቱ ወደ ዩኒቨርሲቲ ደረጃ አሳድጎ በዛ መንገድ ልክ በተለያዩ የአውሮፓ አካባቢዎች እንደሚገኙ ወደ 800 አመት ወይም ከዛ በላይ እድሜ ያላቸው ዩኒቨርሲቲዎች ማረግ ይቻል ነበር ወይ መቼም ሁሉ ጊዜ የማይቻል ነገር የለም በዚህ ዓለም ውስጥ እኔ አይቻልም የሚባለውን ነገር ብዙ ቃል ተጠቀምበት አልፈልግም አሁን ምንድነው ማለት ነው ይሄንን ዶክተር ጓለ ገብረ ዮሐንስ የሚያነሱት ነጥብ አለ ለምሳሌ እንደ ሶስተኛ ምርጫ ሆኖ ሊቀርብ ይችል ይሆናል ማዋሃድ ይቻል ነበር ሁለቱን ስርዓቶች የሚል እንደውም በኋላ የተማሪዎቹንም እንዲሆኑ አንድ ምክንያት የሆነው በአገሩ ስር የሰደደ የትምርት ሂደት ባለመኖሩ ነው የሚሉም ስላሉ ነው ይሄን ማለት ነው የለም እኔም መጽሐፌ መጨረሻ ላይ ምን ጥያቄዎች ናቸው ይሄ ትውልድ ሊያነሳቸው የሚገባ ሊወያይባቸው የሚገባ ምን ትምርት ተማርን ካለፈው በድክመት መልክ ምን ትምርት ተማርን በጥንካሬ መልክ ምን ትምርት ተማርን ወደፊት እንዴት ነው እነዚህን ጥንካሬያችንን እንቀጥልበት ድክመታችንን እንሸፍንበት የሚል ጥያቄ አንስቻለሁ በዚያ ምክንያት እርግጥ አንዱ ድክመታችን የጥንቱን ትምህርት በዘመናዊ መንገድ በእውነቱ ዘመናዊ ብናደርገው ኖሮ እዛ ላይ ትንሽ የበለጠ ሂደት የበለጠ እንቅስቃሴ ብናካሄድ ኖሮ ለምሳሌ የኢትዮጵያ ታሪክ የተጻፈው በግዕዝ ነው የኢትዮጵያ ስነ ጽሑፍ የተጻፈው በግዕዝ ነው የግዕዝ ቋንቋ እንዴት ወደ ኋላ ሊቻለ እንዴት ሊሞት ቻለ አሁን አንዱ ክርስቲያን ብቻ እንዴት ሊወሰን ቻለ የሚጠየቀው አሁን ይሄ ድክመታችን ነው ከዚህ በእኛ ጊዜ እኮ ነበር በእኛ ጊዜ ግዕዝ እንማር ነበር በየክፍላችን እየመጡ እንማር ነበር በኋላ ለምን ቀረ የሚለው አንድ ድክመት ነው አሁን እንደነ ጀርመን ባሉ ሀገራት በፒኤችዲ ደረጃ ይሰጣል ግዕዝ ደማቀው በጀርመንም ይሰጣል እዚህም ሀገር አሁን አማርኛ ያስተማሩ ናቸው እንደገና ግዕዝማ በቺካጎም ሆነ በሌሎች ቦታዎች አሁን እነ ፕሮፌሰር ነፍሱን ይማረውና ዶን ሌቪን ሌሎችም በቺካጎ ዩኒቨርሲቲ የነበሩ ከዚህ በፊት የግዕዞች ነበሩ አዋቂዎች ነበሩ ብቻ ዋናው ነገር አሁን ሆኗል አልፏል ግን ለምንድን ነው ያ የግዕዝ ቋንቋ የግዕዝ ስነ ጽሑፍ የግዕዝ ፍልስፍና ወጣቱ ትውልድ እንዲያውቀው በዘመናዊ መልክ እንዲቀርብ እንዳማራጭ ሆኖ እንዲቀርብ ያልተደረገው ግዕዝ እንዳውም አማራጭ ሊሆን አይገባም ግዕዝ ከልክ የውጭ ሀገር ሰዎቹ ላቲኖቹ ይሄው ስካሁን ድረስ በእያንዳንዱ ሃይ ስኩል ሁለተኛ ደረጃ በእያንዳንዱ ዩኒቨርሲቲ ላቲንኛ ይማራሉ ለኛ ከላቲን ላቲናችን የኛ ግዕዝ ነው ግዕዝ ነው የጥንቱ ታሪክ የጥንቱ ቋንቋ ግዕዝ ነው ደግሞ ባለጸጋ የሆነ ቋንቋ ነው ታሪክ ያለው ቋንቋ ነው
እና ለምንድን ነው እሱ የቀረው የሚለውን አሁን ቀድም ያልከው አንዱ እሱ ነው አሁንም በነገራችን ላይ አረፈደም አረፈደም አሁን መስራት ይቻላል አሁን መስራት ይቻላል ይሄ ትውልድ ይሄንን እንዲያርመውና ካለፈው ስህተታችን ተምረን እሱን እንድንማር እንድንማርበት ቢደረግ ይጣቀማል የሚል ነገር ነው ያለኝ በጣም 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 አመሰግናለሁ እንግዲህ ከውድ ጊዜው ቀነሰው ይሄንን ለርእዮት ተመልካቾች ለማካፈል እዚ ስለተገኙና እነዛን ትልልቁም ነገሮች ስላጋሩን በርእዮት በመላ ዓለም በሚገኙ ተመልካቾች ስም ከልብ ያመሰግናለሁ ሰጡን ሐሳብ ሁሉ በመጨረሻ ለሚያዩት ተመልካቾች እንደሆነ በተለያዩ ምክንያት ያላነሳሁት ነገርና ለውይይቱ ምላአት ይጣቀማል ብለው የሚያስቡት እንግዲህ እጅግ በርካታ ኢትዮጵያውያን በአገር ውስጥም ከአገር ውጭም ሆነው ያዩናልና ምን መንገር ይፈልጋሉ እንደ መጨረሻ መቋጠሪያ መልእክት ልለው ይችላል እስካሁን የነገሩን ትልልቁም ነገሮች አሉ ግን ምን ሁሉ ግዜ እንድናስተውስ ይፈልጋሉ እኔ መቼም ከወገኖቼ አስተሳሰብ የበለጣው ቃልው ማለት አልችልም እውቀት ደግሞ የብዙዎች እውቀት አንድነት ሲደመር ነው የበለጠ ዋጋ የሚኖረው አባቶቻችን እንደሚሉት ባንድ እጅ አይጨበጨብም ዋናው ማምነው ኢትዮጵያውያን እስካሁን ድረስ ሀገራቸውን በነጻነትና በአንድነት ጠብቀው ኖረዋል አሁን ልዩ ልዩ ፈተና እየገጠመን ነው ያንን ፈተና ወደ ኋላ ሳንል ተቋቁመን አባቶቻችን ያቆዩልን ሀገር እንድናድስና ወደፊት እንድናድስ እንድናቆይ ብርታቱ እንዲኖረን የኢትዮጵያ ስልጣኔ ደግሞ መሰረቱ መንፈሳዊ እንደሆነ መንፈሳዊነት የሌለው ስልጣኔ አባቶቻችን እንደሚሉት ግዑዝ ነው ስለዚህ ይህንን በፈለጋችሁ እምነትን ብታምኑ መንፈሳዊነት የሌለው እምነት ግዑዝ ነውና ለኢትዮጵያችን ይህንን ነገር እንዳትነፍጓት ነው ምለምነው የሰውን የማይታይ ገጽ ጭምር የሚያካትት አይነት ነገር መሆን አለበት ሰው የሁለቱ ድምር ነውና የሚል ሐሳብ ነው የሰጡን በጣም ትልቅና በጣም ጥልቅ ሐሳብ ነው እጅግ አድርገን እናመሰግናለን ዶክተር አብርሃም ስለነበሩ በጣም አመሰግናለሁ እሺ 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 የተወደዳችሁ ተመልካቾቻችን ከዶክተር አክሊሉ ሀብቴ ጋር እንዲህ ተጫውተናል አትረፋችሁ እንደተዝናናችሁ እናምናለን በርካታ ቁም ነገሮች እንደተለዋወጥን ተስፋ እናደርጋለን ሐሳብ አስተያየቶቻችሁን ለመስማት እንወዳለን አብራችሁን ስለነበራችሁ ስለተመለከታችሁን ውድ ጊዜያችሁንና ውድ ጊዜያችሁን ስለቸራችሁን ከልብ እናመሰግናለን ሳምንት በሌላ ይዘትና እንግዳስ እናገኛችሁ ድረስ ቸር ሰንብቱ።